ስሜ ዳንኤል ጌታቸው ይባላል። የጉዞ ቴክኖሎጂስ ዋና ስራ አስፈጻሚ። አንደኛው የጉዞ ቴክኖሎጂስ የሥራ XR ሚሎ ስፔስ ላይ ነን ያለነው ወይም ኤክስቴንድድ ሪያሊቲ ይባላል። ኤክስቴንድድ ሪያሊቲ ሰፊ ቴክኖሎጂዎች በውስጡ ያካተተ ነው። የፊልም አክተር ለምሳሌ ራሱ የእውነት ሰው አለ፣ ዲጂታል ሰው አለ። ቨርቹዋል ሪያሊቲ ዓለም ላይ በኤአይ ታግዘው ከኛው ከእውነተኛው ሰው ጋር የእውነት ኢንተራክት እያደረጉ ንግግር መለዋወጥ ይቻላል። አንድ ተማሪ ከስተማይዝድ የሆነ ለሱ እውቀት ብቻ የሆነ አስተማሪ፣ ዲጂታል አስተማሪ ማግኘት ይችላል። በካምፓስ ፕሮጀክት ነበር ሀሳቡ። እኛም ያሉንን ቅርሶች በዚህ መልኩ ዲጂታይዝ ማድረግ እና ፕሮሞት ማድረግ እንችላለን በሚል ነው ቪአር ዓላማን እንደመነሻ አድርገን የገባ ነው። የተወለድኩት እዚሁ አዲስ አበባ ነው። ኦን አቨሬጅ እንግዲህ በምንለው የፋሚሊ ውስጥ ተወልጄ ያደኩት። ከዛ ተማሪ ሆኜ አስኮ የሚባል ቦታ ነው የምንኖረው። ምንድነው ኒው ኤራ የሚባል ትምህርት ቤት ተማርኩ እስከ 10ኛ ክፍል። ከዛ ራዲካል አካዳሚ 11 12 ተማርኩ። ከዛ 1480 ኪሎ ሜትር ባሌ የሚባል ቦታ ለዲግሪ ሄድኩኝ ማለት ነው። 4 አመት መደወላቡ ዩኒቨርሲቲ ተማርኩ። ወዲያው አዳማ ዩኒቨርሲቲ ደግሞ ማስተርስ ተማርኩ። እያልኩ ተመልሼ አዲስ አበባ መጣሁ። የስራ ህይወት እዚህ ጀመርኩ ማለት ነው። ያው ልጅ ስትሆን ህልሙን ሳይሆን የምታየው የሚቀልህን ነገር ወይም የምታዘወትራቸው ነገሮች አሉ። አብዛኞቹ የኔ ቤተሰብ ያናድዳሉ። የሚሰራ እቃ በመፍታት ስላማረርኳቸው። ያው ኤሌክትሮኒክስ እቃ በጣም ውድ ነበር ከድሮ። የቀረኝ እቃ የለም፣ ምናልባት ከዋናው ቲቪ እና ከፍሪጅ ውጪ ያልፈታሁት እቃ የለም። እና እገዳ ሁሉ ተጠሎብኝ ነበር። ይሄ በቃ እሱ እንዳይደርስ ተብሎ ፋዘሬ ራሱ ቁም ሳጥን አለው፣ እዛ ውስጥ ያለ እቃ ከነካው እስከ ግርፋትም ሊሄድ ይችላል ማለት ነው። እቃ በመፍታት ነው ብዙ ህይወቴን ልጅነት ያሳለፍኩበት። ግን የተማርክ እያደክ ያው ስትመጣ የሆነ መሆን የምትፈልገው ነገር ይኖራል። ከዛ ውስጥ ይመስለኛል ስለ አስትሮፊዚክስ ምናምን በቃ ስለ ጠፈር ምናምን አነብ ነበር ክረምት ምናምን መጽሐፍ ላይ። ግን ያው ፊዚክስ እንደማይሆነኝ አይደለም ያኔ ያሰብኩት። አስተማሪዎች ምንድን ከዓለም ወጥተህ የጥንቆላ ላይፍ እንዳይሆንብህ እያሉ ስለሚያስፈራሩ ተጽዕኖ አደረገብኝ መሰለ። ስምንተኛ ክፍል 10 ስደርስ ይመስለኛል ወደ ኮምፒውተሩ ዓለም እየተዋወቅኩኝ የመጣሁት። አጋጣሚ ሆኖ የእኛ ቤት ፋሚሊ ቤት ጎረቤት ትምህርት ቤት ነበረ፣ አጸደ ህጻናት ተከራይቶት አንድ ኮምፒውተር ሲገባ አየሁ። ለምንም ተቀለጣጥፌ ገብቼ ለመሞከር ለኮምፒውተሩ ብዬ በቃ ገባሁኝ። ከዛ ኤምኤስ ፔንት የኔ የመጀመሪያ አፕ ነበር። ምናልባት ለሁሉ ነገር ዛሬ ለምሰራው መሰረት የሆነ አፕሊኬሽን የማውቀው እሱ ነበር። ከዛ 10ኛ ክፍል ቪዥዋል ቤዚክ ፕሮግራሚንግ ተማርኩ በግል። እሱም ተማሪ ስለሌለው ፕራይቬት ነበረ የተማርኩት። ቪዥዋል ቤዚክ ሰርቲፋይድ ሆንኩ። ከዛ 12 ስገባ ግራፊክስ ዓለም ደግሞ ናፈቀኝ መሰለኝ ኢቲቪ ገባው። ምናልባት ብዙ ሰው አያውቅም፣ ግን 2 ዓመት ዜና ሲጀምር የሚታዩ ስራዎች አንዱ እኔ የተሳተፍኩበት የሰራሁት ስራ ነው። ግራፊክስ ስሰራ ነበር። ምናልባት የጀመርኩት ወደዚህ ዓለም በሱ ስለሆነ ነው። ግን እንደ ፕሮፌሽን ደግሞ ምናልባት 10ኛ ክፍል ፕሮግራሚንግ ስማር ስለ ፕሮግራሚንግ ዓለም በደንብ ሳውቅ ነው የወደድኩት። ከሱ በኋላ ነው ኮምፒውተር ሳይንስ መማር ብዬ ካምፓስ ምናምን የገባሁት። እዛ ካምፓስ ባለኝ ህይወት ደግሞ ብዙ ፕሮጀክቶች ስሰራ ነበረ። አንዳንዱ እንደ አሳይመንት፣ አንዳንዱ ለዩኒቨርሲቲው እዛው ችግር ፈቺ ነው የምላቸው። ግራጁዌሽን ያስቸግር ነበረ እኛ ዩኒቨርሲቲ ባሌ ላይ እና ያኔ በሰዓቱ ካፌ ነበረ ምረቃቱ የሚካሄደው። አዳራሽ ያኔ አልተሰራም ተገንብቶ። ተማሪ ካለበት ወላጅ ወዳለበት በገመድ ቪዲዮን ለመላክ በቃ በጣም ብዙ ጊዜ ሲሰቃዩ አይ ነበር። ከዛ ለምን ስትሪሚንግ፣ አሁን ብዙ ስትሪሚንግ ቴክኖሎጂዎች አሉ፣ ግን በሰዓቱ በቃ ስለሌለ እሱን ለምን አንሰራ ምናምን ብዬ አንድ የሰራሁት ፕሮጀክት እሱ ነበር። እንደዚህ አይነት ችግር የሚፈቱ ምላቸውን ፕሮጀክቶች ሞክር ነበር። ሶፍትዌር ዴቨሎፐርም ሆኛለሁ፣ ግራፊክስ ዲዛይነርም ሆኝ ያውቃለሁ። አብዛኛው የኮምፒውተር እና የሶፍትዌር ዓለም ላይ ብዙዎቹ ላይ ተሳትፍ ያለው አሁን ላለሁበትም አሁን የቪአር ስራ የሁለቱ ዓለም ልምድ በጣም ጠቅሞኛል። ምክንያቱም ቪአር ያለ ኮዲንግ
ቪአር ያለ ግራፊክስ አንደርስታንዲንግ የሚሰራ ነገር አይደለም። ሶ የሁለቱን ዓለም የቪዥዋል ኢፌክት ዓለሙን የኮዲንግ የቴኩንም ዓለም ከዛም ጀርባ ያሉትን በደንብ እንድናይረዳ ልምድ ከዛ ይጀበት ስለመጣው ተገጣጣመ ጉዞ ጋር ስደርስ ማለት ነው። የመጀመሪያ ስራዬ 14 አመት ይመስለኛል የተማርኩበት ቤዚክ ኮምፒውተር የተማርኩበት ትምህርት ቤት እሁዱድ እየመጣ አስተምር አግዛቸው ተብዬ ትልልቅ ዶክተሮች እየሄድኩ አሳይ ነበር። ፎልደር እንዴት እንደሚከፈት ወርድ እንዴት እንደሚጻፍ አሳያቸው ነበር። ከዛ መልስ የተከፈለኝ እስከዛ ቮለንቲር ነው ክፍያ የሚባል አለመድ ብዙ ሆቴል ባይዘይ ሳይከፈለኝ ዘረቻለሁ። የተከፈለኝ ስራ ወይም እንደዚህ ስራ ተፈልጎ በፖዚሽን የተቀጠርኩበት ስራ ግን አንድ ሲዲን ካምፓኒ እዚህ ሀገር ገብቶ ዴቨሎፐር ይፈልግ ነበር። እኔ ማስተርስ ማር ነበር ደሞዙ ትልቅ ስለነበር በቃ ምን ላርግበት እናም ይያልኩ ስራውን ፈልጌው ነበር ትምርት ገባውበት። አሁን ፕሮፌሽናል ትሬኒንግ እንዳገኘ ረዳኛው ገበያ የሚባል ትምህርት ቤት የተመዘገብኩት ያኔ ነበርና የዓላማው የገባሁበት ምክንያት ራሱ ደሞዙ ነበር። አንዳንዱ ያው ስራ ሳይገባኝ ነው የሰራውበት እድሜ ልጅነትም አለ ምችለውን ነገር ለማሳየት እድሉን ያገኘውበት መድረክ ላይ እንደ ስራ ያያሰብኩ የሰራውባቸው መድረኮች ብዙ አሉ። ከዛ ውጪ ውድድሮች ወዳደር ስለነበር የሀገር አቀፍ ውድድሮች ብዙ ነበሩ በቴክኖሎጂ መጀመሪያም ከሀገር የወጣውበት ውድድር ተወዳድሬ ያሸነፍኩበት ስራ ነበር። ሶ እንደ ስራ ሰራ ነበር ለውድድር ለማሸነፍ። ሶ ይሄን ስራ የሚመጣው አመት እዚህ ውድድር ላይ ባሳይ እና ካሸነፍኩ ይሄንን አገኛለሁ ይያልኩኝ ራሴንም ከሌላ ሰው ጋር ኮምፒት አድርጌ ማግኘት ስለምፈልግ ያለኝን አቅም ውድድሮችን እንደ አንድ ራሴን ማስተማሪያ እንደገና ደግሞ ስራዎቹ እንደ ፕሮጀክት አስቤ ሰራ ነበር። ከዛ ውጪ ግን ኢንዲፔንደንት ኮንትራክተር ሆኜ ከጉዞ በፊት የሰራውበት ጊዜ ብዙ ነው። ገበያም ከተማርኩ በኋላ በግልም ሰራ ነበር በገበያ ውስጥ ፕሮጀክቶች ሰራ ነበር። በጣም ብዙ አይነት ሶፍትዌሮች ዴቨሎፐር ይያለው አንዴ ፉል ስታክ ሆናለሁ አንዴ ዌብ ላይ ሰራለሁ አንዴ ሞባይል ላይ ሰራለሁ UI UX ዲዛይን ላይ ሰራለሁ ፋይናሊ ወደ ሳይበር ሴኩሪቲም እንደዛ አይነት ስራዎች ላይ ሰራ ነበር። ከዛ ትሬኒንግም ሰጥ ነበር እኛ የተማርንበት ተቋም ውስጥ ትሬነር። ሶ ሁሉ ቦታ ስለምሰራ የተለያየ አይነት ኤክስፖዠር ነበርኝ ከተለያየ ድርጅቶች ጋር። ግን የተማርኩት ስራ ላይ የቴክኒካል ስራውን ብቻ መስራት ሳይሆን አንዳንድ ጊዜ ከሰዎች ጋር ራሱ መግባባት ኔትወርክ ማድረግ በተለይ ኢትዮጵያ ውስጥ መግባባት ቀላል ነው። ውጪ ካሉ ድርጅቶች ጋር ኢንቨስተሮች ጋር ስራ ከሚፈልጉ አንዳንድ ተቋማት ጋር ኢሜይል መንዱዋት ፕሮፌሽናል ላይፉን ስኪሉን መማር ራሱ ትልቅ ቻሌንጅ ስለነበር እሱን ያየውበት መጣው ማለት ነው። ያልፎ ጉዞ ተፈጠረ። ጉዞ ቴክኖሎጂስ የቴክ ካምፓኒ ነው ከመሰረት ነው 5 አመት ሆኖታል። ያው ፋውንደር ሆኜ ነው መሰረቱት። አላማው ከማየው አንደኛ ፕሮጀክት ካምፓስ መመረቂያ ፕሮጀክት የነበረ ብዙ ሐሳቦች ነበሩኝ። ያው ኢንቨስተሮች ጋር ደጅ ጸልቼበታለሁ ብዙ ሪጀክሽን ሳይቼበታለሁ። አንዳንዶች ጋር ማሊያም ቀይሬ ሌላ ድርጅት መስዬም ፕሮዳክቱን ለመሸጥ ሞክሬያለሁ። በሁሉም ሲሰለች ጉዞ ቴክኖሎጂ ስትወለደ ማለት ነው። አንዳንዴ የራስ ነገር ይሻላል ብለህ የምትከፍተው አይነት ሞመንት አለ። ምክንያቶች አሉ። ያ ምክንያት ሲደርስ የተከፈተ ካምፓኒ ነው። አላማ አድርገን የተነሳንበት ፊቸሪስቲክ የሚባሉ በጣም በቃ ኢመርጂንግ ቴክ ናቸው ተብሎ ቦር የምናቃቸውን ለምን የሚሰራ ካምፓኒ አይኖርም? ይህን ተረድተን የምንሰራ ደግሞ አቅም ያለን ልጆች አለን ለምን አንጀምርም የሚል ሀሳብ ነው የጀመረው። ከፊት ሆኜ በድፍረት ገባሁበት። ከዛ በኋላ ኮፋውንደሮቼ ያልኩ ፋይናንስ ያልክ እዚህ ደርሰን 5 አመት ሊሆነ ነው። ጉዞአችን ቀና አልነበረ ከፈት ነው ወዲያው ኮቪድ የነበረበት ጊዜ ነው። እንኳን አዲስ ጀማሪ ድርጅቶች አይደለም የነባር ድርጅቶች ጓዛቸውን ተቀልሎ ከማርኬት ይወጡበት የነበረበት ጊዜ ነው። በጣም ፈታኝ ጊዜ ነበር። 8 ወር ቢሮ አልገባንም አልሰራንም። መነሻ ሐሳቡ ባይዘይ ሲሪያ ሊቢያ ምንላቸው ሀገራት በ ቴሮሪስት ጥቃት ሲወድሙ አብዛኛው ሰው የሚመለከተው በዜና አንድ ሀገር እየፈረሰ መሆኑን ነው። ግን 4000 5000 አመት ቅርስ ያለው ሀገር
ቅርሶች በመዶሻ ሲናዱ አይ ነበር ካምፓሶኝ ነበር ይሄን ሳይ ነበርው ሶ የካምፓስ ፕሮጀክት ነበር ሐሳቡ ግን ይሄ ችግር ነገ የትም ዓለም ላይ ይፈጠራል ሶ እኛም ያሉንን ቅርሶች በዚህ መልኩ ዲጂታይዝ ማድረግ እና ፕሮሞት ማድረግ እንችላለን በሚል ነው VR አላማን እንደምንሻ አድርገን የገባ ነው ግን ያን ሰዓት ደግሞ ኮቪድ ሲገባ ትራቨል ሪስትሪክሽን መጣ በጣም ትልቁ ጉዳት ራሱ ቱሪዝም ላይ ነበርና ምንም ሳንዘጋጅ ምንም ፕሮዳክት ሳንይዝ ቱሪዝም ሴክተሩ ተቋረጠ ማለት ነው ሶ በዛ ሰዓት የነበረን አማራጭ አንዳንድ ስራዎቻችንን መሞከር እና ማስተዋወቅ በሱ ፈንድ መፈለግ ሁለተኛ ደግሞ ሌላ አማራጭ ስራ አስከዛ ምን መስራት እንችላለን አጋጣሚ ሆኖ ያው ሪሞት ስራዬን አቁሜ ስለነበር መከፈል ደግሞ የሚቸግረን ጊዜ ላይ ስለነበር ቲሜንም ለመከፈል ድርጅቱንም ለማስኬድ ሲቲኦ ሆንኩኝ አንድ የዩኬ ካምፓኒ ላይ ማለት ነው ሶ ሲቲኦ ሆኜ አመት ከ9 ወር እንዲህ ነገር ሰርቻለሁ እንደ ቀልድ ግን የገባውበት ምክንያት ፋይናንሱን ፍለጋ ነው ሰርቫይቭ ማድረግ አለብን እንደገና ብዙ ምናሟላቸው ቃዎች ነበሩ እሱን ለመስራት ሄድን ከዛ በኋላ ግን የግራንትም አገኘን ከኤፒክ ጌምስ ያንን ተጠቅመን ወደ 4 ፕሮጀክቶች ሰራን ከአድዋን የጀመርነው ምክንያትም ስለነበረ 4 የኢትዮጵያን ትልልቅ ቦታዎች እና ታሪኮች ካልቸሮች ሲግኒፋይ ማድረግ የሚችል ፕሮጀክት ከግራንቱ ቃም ማሟልተን በደንብ ጀመርን ማለት ነው በእነሱ አሁን አንዱ ሲወጣ አንዱ ሌላ ስራ ይዞ ይመጣልናል እንደዛ ይያለ አሁን ለደረስንበት እንግዲህ ቦታ ደርሰናል አንደኛው የጉዞ ቴክኖሎጂ ሲሰራ XR ሚለው ስፔስ ላይ ነን ያደነው ወይም ኤክስቴንድድ ሪያሊቲ ይባላል ኤክስቴንድድ ሪያሊቲ ሰፊ ቴክኖሎጂዎች በውስጡ ያካተተ ነው ከነሱ አሁን 3 ዋናዎቹ ይታወቃሉ ቨርቹዋል ሪያሊቲ ወይም VR ኦግመንትድ ሪያሊቲ AR የሚባለው እና ሚክስድ ሪያሊቲ MR የምንለው አለ ሶ ቨርቹዋል ሪያሊቲ አዲስ ነገር አይደለም በጌም የምናውቀው ነው ቲቪው ስክሪን ስልክ ውስጥ የምናየው እነዚህ ሁሉ ዲጂታል ዓለሞች ቨርቹዋል ዓለሞች ያካተተ ነው ቨርቹዋል ሪያሊቲ ወደሱ ዓለም ግን ያቀረቡን ቨርቹዋል ሪያሊቲ ሄድሴቶች አሉ ወይም VR ሄድሴትስ የምንለው ጌም እንጫወትበት ይሆናል እነዚህን ዓለሞች የምናይበት መነጽር አለ ይሄ በቀጥታ እዛ ዲጂታል ዓለም ውስጥ እንድንገባ ከዚህ ከምናውቀው ፊዚካል ዓለም ኮምፕሊትሊ የሚያስወጣ የቴክኖሎጂ አይነት ነው ኦግመንትድ ሪያሊቲ የምንለው ያለ ፊዚካል ዓለም ላይ ኦግመንት የሚያደርግ ወይም ደግሞ ተጨማሪ ዲጂታል መረጃ ወደዛ ፊዚካል ኦብጀክት ወይም ፊዚካል ዓለም ላይ የሚጨምር ነው ለሱ ጥሩ ምሳሌ የሚመስለኝ ጀት አብራሪዎች አሜሪካ ምናምን ዲፊልሞች ላይ ካያችሁት የስክሪናቸው ላይ የትኛውን ፕሌን እንደሚመቱ ታርጌት እንደሚያደርጉ ያሳያችኋል በዛ ዘመን የተፈጠረ ቴክኖሎጂ ነው አሁን አድጉ ወደ ጉግል ግላስ ወደ ምናምን የመጣው ሰው በመነጽር መልክ ለምሳሌ እኔ ማየውን ሰው የዛን ሰው ሙሉ መረጃ ሊያሳየኝ ይችላል በዚህ መልኩ ማለት ነው ሚክስድ ሪያሊቲ የሁለቱ ዓለም ሲምለስሊ ብለንድ ማድረግ ነው በጣም ሰፊ ነው በብዛት ስፖርት ኢንተርቴይንመንት ላይ ይታወቃል አንዳንድ ጊዜ ስቴዲየም ላይ የሌለ ነገር የነ ሱፐር ቦል ምናምን እንደው ማስታወቂያዎች ወይም ቪዲዮዎች ካያያቸው አንበሳ ስቴዲየሙ ላይ ሊሰራ ምናምን የሆነ አክት ሊያሳይ ይችላል የሌሉ ነገሮች ዓለም ድራገን ሊበር ይችላልና እንደ ኦግመንትድ ሪያሊቲ የሚያየው ፓርት አለ እንደ ሚክስድ ሪያሊቲ ደግሞ ያለው ቴክኖሎጂና ያለው ኢንተራክሽን ካለው ፊዚካል ኦብጀክት ጋር ብለንድ ማድረጉ ደግሞ እንደ ሚክስድ ሪያሊቲ ይሆናል ሶ በብዛትኛም ቅርሶችን ሰዎች ገብተው የእውነት የጎበኙ እንዲመስላቸው ቴክኖሎጂውን እንጠቀምበታለን ምክንያቱም ሰዎች የእውነት ቦታ ሄደው ሲጎበኙ ፎቶ ይነሳሉ ቪዲዮ ይቀርጻሉ ምክንያቱም የሚታይ ነገር ስለሆነ ዲጂታል ዓለም ውስጥ ሲሄዱ ግን ለምሳሌ VR የሚያደርገው ሰውዬ ውጪ ውስጥ ምን ያደርገ እንደሆነ እኛ ከውጪ ሆነን ማየት አንችልም so the only thing ዲጂታሉንና የቨርቹዋሉን ዓለም ይሄ የፊዚካሉን ዓለም መርጅ አድርገን ያ ሰው ለምሳሌ ቃቢያ ነሳውን አድዋ ላይ ጎራዴ ሲያነሳ ጎራዴውን ማንሳቱን ሚክስ አድርገን እናየዋለን ሰው በዛ መልኩ ሚክስድ ሪያሊቲ እንጠቀማለን ማለት ነው ከዛ ውጪ ግን XR የሚባለው ተጨማሪ እነዚህ 3 ሪያሊቲዎች ላይ አዲስ ሃርድዌር አዲስ ፋይንዲንግስ ካሉ አዲስ የሪያሊቲ አይነት ቢመጣ እሱን ማቀፍ የሚችል ትልቅ ሰፊ ስፔስ ነው ለዛ ነው X የተባለው እንደገና ኤክስቴንድ ማድረግ እንዲቻል ነው እነዚህ ሁሉ ደግሞ አሁን ላይ እንደ ባክፖን ያገዘ ያለው አሁን የተቀስቀው AI አለ ማለት ነው ወይም የሰው ሰራሽ ልቀት እንግዲህ ወደፊት የሚያስጎበኙን ቱር ጋይድስ ምንላቸው አሁን በቱሪዝሙ ብናይ ወይም አስተማሪዎች ብንፈልግ NPCs ይባላል ወይም non playable characters የሚታዩ ሰዎች አሉ ዲጂታል አቫተርስ አሉ አሁን አቫተር ፊልሙን ብናየው የእውነት የተሳተፉ አክተሮች አሉ ፊልሙ ላይ ደግሞ ያው ሰማያዊ መስለው የተሳተፉ ሌሎች ዲጂታል አቫተሮች አሉ ሶ የፊልም አክተር ለምሳሌ ራሱ የእውነት ሰው አለ ዲጂታል ሰው አለ እነዚህ ዲጂታል ስፔሶች እነዚህ ዲጂታል ካራክተሮች
virtual reality ዓለም ላይ በAI ታግዘው ከኛው ከእውነተኛው ሰው ጋር የእውነት ኢንተራክት ያደረጉ እንግዲህ ናቹራል ላንጉዌጅ ፕሮሰሲንግ አንዱ ራሱ አቅም የሚሆነው የAI ፓርት አለ። በዛ መልኩ ንግግር መለዋወጥ ይቻላል። አንድ ተማሪ ከስተማይዝድ የሆነ አስተማሪ በሱ በቀለሱ ዕቀት ብቻ ይሆን አስተማሪ ዲጂታል አስተማሪ ማግኘት ይችላል። ፍራቻው አለ። ገቢ ይቀንሳል። ሰው ቱሪስት በእውነት የሚመጡ ወይም አክቹዋል ቪዚተሮች ቁጥር ይወርዳል ሚል ስጋት አለ። ግን ይሄ ቁጥር የትኛውም ሀገር ላይ የተወሰደ ዳታ ብታይ ያሉትን አክቹዋል ቱሪስት ቁጥር አልጨመረም። እንዶም የማይመጡ አዲስ ሰዎች ሳይመጡ ስለዛ ሀገር ይኖራቸዋል ወይም ሊያድርባቸው የሚያስፈልግ ፍላጎት ነው የጨመረላቸው። ምክንያቱም VR ሚተካቃ አይደለም ማርኬቲንግ ፕላትፎርም ስካዛሬ ድረስ አንድን ሀገር ለማስተዋወቅ በፖስተር በፍላየር በቪዲዮ በማስተዋቂያ እናስነግራለን እንዲህ አይነት ቅርስ አለ ንጎብ በቪአር መሆኑ አዲስ የተሻለ እንዲያቆት ይበልጥ ያንን ነገር ፕሮሞት ለማድረግ እንደ አንድ ቱል ነው እንጂ ቴክኖሎጂው የሚጠቀምበት ብዙ ሀገራት ተከታውት አይደለም። ለምሳሌ ብዙ ፊልሞች ላይ እናያለን ፓሪስ ለይድን አይደለም ፓሪስ ለመሄድ ፍቅሩ ያደረብን ፊልም ላይ አይተን ያንን ያየነውን ነገር ለማግኘት ለማድረግ ስለምንፈልግ ሶ እዛ ሄዶ ፎቶ መነሳት ሊሆን ይችላል እዛ ሄዶ ለመጎብኘት ሊሆን ይችላል ሶ ይበልጥ እንዲያድርብን የተሰሩ ስራዎች ያስፈልጉናል። በፊልም ደረጃ ብዙ የኛ ፊልሞች አገራዊ ነገሩን በደንብ የሚያጎሉ አይደሉ። ስለዚህ የውጭ ፊልሞች አሁን ትሮይ እንድታይ ያን ዘመን ያን ወታደር በደንብ ያሳያል። አድዋን እንደዛ ነው ለማለት በጀትም ይፈልጋል አቅምም የለንም ቴክኖሎጂውም የለንም በተሻለ አፎርደብል በሆነ ወይ ግን አንድ ነገር ለመናገር ናሬት ለማድረግ ብንፈልግ አንደኛው መንገድ VR ነው። ሶት አንድ ትልቁ ነገር የማርኬቲንግ ቱል አርገን መጠቀሙ ላይ ሁለተኛ ማየት የሚያስፈልገው ለምሳሌ ኤርፖርት ላይ ብዙ ትራንዚት ቪዚተርስ አሉ። ዜሮ ነው ያለን ገቢ። አይመጡም የሚጎበኙት ነገር የለም 2 ሰዓት 3 ሰዓት ቆይተው ይወጣሉ። ኢትዮጵያ ውስጥ ይሄችን የVR ቴክኖሎጂ ዲፕሎይ ብናደርግ ከማናገኘው አዲስ ማርኬት ራሱ እዛ ያሉትን visitors virtually ያስጎብኝተናቸው next time እስኪመጡ ድረስ ግን በዚህ experience ተጨማሪ ገቢ ማምጣት እንችላለን። ሶስተኛውና የመጨረሻው አንድ ሰው አንድ physically መጥቶ የሚጎበኝ ጎብኚ ወይም ቱሪስት በአካል ያለን ነገር ነው የሚጎበኝ። ከዛሬ 300 አመት ወይ 100 አመት በፊት የነበረን ጦርነት አሁን አድዋን ሄደን እናሳየው ብንል ተራራ ነው ያለው። የአድዋ ጦርነት የለም ኦልሬዲ ተካሂዶ አልቋል። የአራት ሰዓት ጦርነት አራት ሰዓቱን የሌለ ሰው ቱሪስት ሆኖ ሊያየው የሚችለው ክስተት አይደለም። ስለዚህ ያንን ሲሙሌሽን ሰርተን አድዋ እንዲህ ነበር ብለን እናሳየው ወይ የተረፉ ቅርሶች ጎራዲዎች ምናምን ነው ጦርነቱን ግን ለማየት ወይ በፊልም መልክ ነው ይበልጥ ቀርበን ግን እንድናየው የሚረዳን ቨርቹዋል ሪያሊቲ ቴክኖሎጂ። ምናልባት ታች ማህበረሰብ ጋር በቀጥታ አልደረሰ በተቋማት በኩል የተወሰኑ ፕሮጀክቶቻችን ደርሷል። ግን እንደ ሀገር የኛ ስራ አላማ አርገን የተነሳ ነው ከብዙ የቢዝነሶች ጋርና ከገቨርንመንት ኢንስቲትዩሽንስ ከነሱ ጋር በቀጥታ የሚያያይዝ ፕሮጀክቶች ላይ ነበር ስንሳተፍ የነበረው። ለምሳሌ አሁን የቱሪዝም እና የትምህርት ሴክተሩ ላይ ነው በሰፊው ስንሰራ ያለ ነው። ቱሪዝም እንደ ሀገር ትልቅ ሀብት ነው አልተሰራበትም ወይም አልጠቀመንም በደንብ ብለን ነው የምናምነው። ከዚህ በላይ አሁን ከምናውቀው በላይ ችግር የሚበዛበት ስለነበረ በተለይ ከኮቪድ በኋላ እሱን ማሳየት ማስተካከል የምንችልባቸው ነገሮችን እየሰራን እየሞከርን የቆየ ነው። ሶ ፖሊሲ ሜከሮችን ማሳመን ሊሆን ይችላል ትልልቅ እንግዲህ ቦታው ላይ ያሉ ከቱሪዝም ጋር በቀጥታ የሚሰሩ ሰዎችን ቴክኖሎጂውን እንዲቀበሉት እንዲያዩት ቀድመን የውጪ ቴክኖሎጂ ገዝተን ወይም በሌላ የውጪ ቴክኖሎጂ ተበልጠን ከማጣታችን በፊት እዚሁ ኢናውስ መሰራት የሚችሉ ስራዎችን እንዳሉ ያሳየንበት ቆይተናል። ሁለተኛው ለሀገር ትልቅ መሰራት አለበት ብለን እናምነው የትምህርት ዘርፉ ላይ ሶ ኤጁኬሽን ትልቅ ለውጥ ይፈልጋል። የመማር ማስተማሩ ጌሚፋይ ማድረግ በጣም ኢንትረስቲንግ ማድረግ አለብን ብለን እናስባለን። እንደ ሀገርም ብዙ ነገሮች ማስተማሪያ ማቴሪያል እጥረት ያለበት ወይም በዛ በጣም የምንቸገር ሀገር ነን። ሶ እሱን ማቃለል ይችላል ብለን የምናስበው አንዱ በVR የታገዘ ትምህርት መስራት ነው። ሶ እዛም ላይ የተወሰኑ ሙከራዎች በተለይ ይሄ ከቴክኒክ እና ሙያ ትምህርቶች ጋር የተያያዙ ዘርፎች ላይ 3 የሚሆኑ ፕሮጀክቶች ግማሹን ከፓርትነሪንግ ካምፓኒዎች ጋር በመሆን የዴቨሎፕመንት ፓርትነር ካምፓኒዎች ጋር በመሆን ለመስራት ሞክረናል። ሶ አላማው ምንድነው? በቀላሉ ሰዎች በአካል የሚማሩትን ትምህርት ዋጋው ባነሰ በረከሰ መልኩ ግን የትምህርቱን ጥራት ሳይቀንስ
ሲሙሌትድ በሆነ ዓለም ላይ እንዲማሩ ማድረግ ነው። ፋውንደር መሆን በጣም ቀላል ነገር ነው። ፋውንደር መሆን አይዲያ ይዘ መክፈት ነው። አላማ ይዘ ቪዥን ይዘ መክፈት ነው። ሲኢኦ ግን ከሆንክበት ሰዓት በኋላ ሲኢኦ ነኝ ማለት ከባድ ነገር ነው። አንድ ፕሮሰስ አንድ ክስተት አይደለም፣ ፕሮሰስ ነው። ሶ እኔ በጣም ለምሳሌ በግሌ ጥሩ ነው ብዬ አስበው የነበረ ግን ሚስቴክ የሆኑ ጉዳዮች ሊኖሩ ይችላሉ። እንዳልኩ ስትራክቸር፣ ካምፓኒ ካልቸር ቢልድ ማድረግ ላይ እንደነዚህ አይነት ነገሮች የምትማረው አንድ ላይ ሆነ ስታወራ ነው። ሌላ ደግሞ አቅም ባላቸው አሉ። ለምሳሌ በስታርታፕ ዓለም አክስለሬተርስ የሚባሉ አሉ። በዛ ፕሮግራም ውስጥ ለሶስት ወር ለአራት ወር ስልጠና ይሰጠዋል፣ ያስተምረዋል። በሱ ውስጥ ማለፌ ለምሳሌ አሁን ቅርብ የኒንጃ አክስለሬተርስ ፕሮግራም ላይ ጉዞ ኳሊፋይድ ነበረ እና በሱ ካለፍኩኝ በኋላ ያለኝ ባህሪና ከዛ በፊት ያለኝ ባህሪ ራሱ አንድ አይደለም። አንዳንዴ ከቲሙ በፊት የሲኢኦነቱን ባህሪ ራሱ በትክክል ማወቅ ቲምህን በደንብ እንድትረዳ ያደርጋል። አሰራርህን እንድታስተካክል፣ እንድታጠነክር፣ እንድታጠብቅ ያደርጋል። ምክንያቱም ብዙ ነገራችን ይላላ ነው። በዛ በደንብ መገናኘቱን ይጨምርልናል ማለት ነው። ስራውን ሲሪየስሊ እንድናየው፣ አብረን ብዙ እንድንቆይ የሚያደርጉ ጉዳዮችን በደንብ እንድናቃቸው ረድቶኛል። ሌላው የእኛ ስራ በብዛት አብሮ የሚያስኬድ ኢቨንቶች፣ ስራዎቻችንን ለማሳየት የምንሄድባቸው ብዙ ጉዳዮች አሉ። በትንሹ እንደው ብነግርህ እቃ ፓክ አድርገን ተሸክመን ይዘን ብንሄድ ሁላችንም ነው የምንሰራው። ወደ ስራው ሲመጣ አብረነን፣ ወደ ሪስፖንሲቢሊቲው ሲመጣ ነው ፖዚሽን ላይ የምንቀመጠው ማለት ነው። በእንደዛ በጣም ታቀልለዋለህ፣ ትቀርባለህ። ራንደምሊ ይሄ እንዴት ነው፣ ከዚህ ሰዓት በኋላ አትደውሉልኝ፣ ከዚህ ሰዓት በኋላ አታውሩኝ ምናምን የሚል አይነት ሰው አይደለሁም። ቅርብ ስለሆንኩ ማንም በፈለገ ሰዓት ያወራሃል፣ ግን ደግሞ ትክክለኛ ዲሲዥኖች መውሰድ ባለብህ ሰዓት ደግሞ ቁጭ ብለህ በትክክል ታወራለህ፣ ውሳኔ ታስቀምጣለህ። እሱ ደግሞ የግድ ኦቤ መደረግ አለበት ማለት ነው። ስኬት ለየሰው በጣም የሚለያይ ነገር ነው። አንዳንድ ሰው በገንዘብ ነው ስኬት፣ በጤና መኖር ስኬት ነው። ግን ለእኔ ሁሉ በጊዜ የሚለዋወጡ ነገሮች ይመስለኛል። በህይወት የሚሄድበት መንገድ አለ። እንዴት እንደሚሄደው አላውቅም። የሚታየኝ የተወሰነ አመቱ ነው የተወሰነው ጊዜ ነው። በነዛ ጊዜያት ውስጥ ግን በዛ መንገድ ውስጥ ነኝ ወይ ብዬ የማይባቸው ብዙ መለኪያዎች አሉ። በትምህርት አለ፣ በጤና አለ፣ ባለኝ የፋይናንሻል አቅም ሊሆን ይችላል። መስራት በምፈልገው ኮንትሪቢዩት ማድረግ በምፈልገው አስተዋጽኦ ማድረግ በምፈልጋቸው ዘርፎች ውስጥ እየሰራሁኝ ነው ወይ እየደገፍኩኝ ነው ወይ ብዬ ማያቸው ብዙ ነገሮች አሉ። እነዚህ ሁሉ ተጠቃለው ውጤቱን ሳይሆን ለእኔ ሰላም የሚሰጠኝ ደስታ የሚሰጠኝ ነው ካልኩ ስኬት ላይ ነኝ ማለት ነው። ስኬት ያ ነው እንጂ ስኬት እንደ ዴስቲኔሽን የሚያይ ሰው አይደለም። ማታ ድረስ ስለማመሽ ጠዋት ላልነሳ እችላለሁ፣ ግን ጉዞ ከመጣ በኋላ ብዙ ጉዳዮች አሁን ላይ ጠዋት ያስደሱኛል። የጠዋት ሰው እየሆንኩኝ ነው። ከተወሰኑ ጊዜያት በኋላ አብዛኛውን ጊዜን ቢሮ ነው የማሳልፈው፣ ግን እንደየስራችን ሁኔታ ውጪ መውጣት ያለበት ጉዳዮች ካሉ፣ ከቲም ጋር ማውራት ያለብኝ ነገሮች ካሉ ቢሮ ውስጥ እንጨርሳለን። እስካሁን ብዙ ኢቨንቶች ስናካሄድ 80% ማለት የምንችለው ከሰዓት የሚካሄዱ ፕሮግራሞች ወይ ወደ ማታ የሚካሄዱ ፕሮግራሞች ናቸው። ቀን ላይ የምንጨርሳቸው የምናስተካክለው የምንሄድባቸውን ጉዳዮች እንይዛለን። ከዛ ወደ ሜንቴናንስ ሞድ እንደሚባለው ልብስ ቀይረን ሌበርም ስራ እንሰራለን፣ የሹፍርናም ስራ እንሰራለን። ቦታውም ተገኝተን ፒች እናደርጋለን። ስራውን አጠቃለን እንመጣለን። እስከ ሌሊት 5-6 ሰዓት ነው በብዛት የሚያስመሹን ስራዎች። እቃዎቹም ሰብስበን እስክንመጣ ማደርም ካለ ቢሮ እናድራለን። ቢሮ በጣም ብዙ ስለማድር አንዳንዴ ቤትና ቢሮ ያለኝን እንትን እቀላቀለዋለሁኝ። ከጊዜ ወይ ከሳምንታት በኋላ ወይ ከቀናት በኋላ ቤተሰብ ጋር መሄድ ሊኖርብኝ ይችላል። በብዛት 2 ሰዓት ምናምን ሲል ከቢሮ እወጣለሁኝ፣ ቤት መሄድና ፋሚሊ ጋር ማግኘት ካለብኝ ካልኩኝ።